ይቅር በለን የበደልን ቢኖር ወንድማችን የበደለንም ነገር እንዳቅማችን እኛም እንድንል ይቅር በገሃነም በክፉ ሁሉ ማት አትጣለን አድነን እንጂ ከሞት ይችን መንግስት የማያገኛት እልፈት ዘቦች ሁሉም ለዓለም ወለዓለም ዓለም አሜን የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጧት ማታ ማርያም በስጋሽ በሕሊናሽም ድንግል ያሸናፊ የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የጠፋልሽ የነፍሴ ስጋ መርገም ብሩክ ነው ክብር
ነበረ። አክብሮ መርቷታልና መገለጫው ድንግልናቱ ነችና ለነፍሳችን ለስጋችን ቢሆን ከእርሷ በቀር አንችልምና መዳን ከልባችን በጣም እናፍቅር እሷን። ጽዮን ማርያም የጠሉሽ ሁሉ ይፈሩ በስራቸው በገሃነመ እሳት ይኖሩ ወይ ይመለሱ ወደኋላ።